ሄሎ ጋይስ ዛሬ ልታውቋቸው የሚገቡ አራት ፈልጣዊ ነገሮችን ግር እንዳይሏችሁና እንዳትረሷቸው ለማድረግ ካመጣጣቸው ጀምረን እናያለን። እናንተም አሁን ላይክ ኤንድ ሰብስክራይብ በማድረግ ጀምሩት። አልጎሪዝሙ ቪዲዮ ለብዙ ሰዎች እንዲደርስ ያደርገዋል። ኪዩ ስላለን እስከ መጨረሻው ቆዩ። ሌትስ ዳይቭ ኢን። የመጀመሪያው ኢትስ ሬኒንግ ካትስ ኤንድ ዶግስ። ምን ማለት ነው? ኢትስ ሬኒንግ ቬሪ ሄቪሊ ማለት ነው፣ ወይም በጣም እየዘነበ ነው ማለት ነው። ደግሞ ከባድ ዝናብ ከውሻና ድመት ጋር ምን አገናኘው ካላችሁኝ በ17ኛው ሴንቸሪ ኢንግላንድ ላይ ኃይለኛ ዝናብ ሲዘንብ የሞቱ እንስሳቶችን በመንገድ ላይ እየጠራረጋቸው ይሄድ ነበር፣ እንደ ውሻ፣ ድመት የመሳሰሉት። እናም ፊል ተቀይሮ ፈልጣዊ አነጋገር ሆነ ይባላል። ሶ በጣም እየዘነበ ነው ለማለት ኢትስ ሬኒንግ ካትስ ኤንድ ዶግስ ትላላችሁ። እስኪ በሉት። ናይስ። ለምሳሌ ዶንት ጎ አውት ዊዛውት አን አምብሬላ ኢትስ ሬኒንግ ካትስ ኤንድ ዶግስ። ያለ ጥላ ወደ ውጭ እንዳትወጣ በጣም እየዘነበ ነው ማለት ይሆናል። ስፒል ዘ ቢንስ ምን ማለት ነው? ቱ ሪቬል ኤ ሲክሬት፣ ሚስጥር ማውጣት ማለት ነው። እሺ ሚስጥር ማውጣትና ባቄላ መድፋት ምን አገናኛቸው? በጥንት ጊዜ ግሪኮች ምርጫ ሲመርጡ ነጭ ቢን ወይም ባቄላ የስ ለማለት፣ ጥቁር ቢን ደግሞ ኖ ለማለት ይጠቀሙት ነበር። እናም በዚህ ሂደት አንድ ሰው ባቄላው ኮረጆውን ስቶበት መሬት ከወደቀ ወይም ስፒል ከሆነ ሚስጥሩ ታወቀበት ማለት አይደለም። ሶ ሚስጥር ማውጣት ለማለት ስፒል ዘ ቢንስ ትላላችሁ። እስኪ በሉት። ናይስ። ለምሳሌ ስፒል ዘ ቢንስ አባውት ዘ ሰርፕራይዝ ፓርቲ፣ ስለ ሰርፕራይዝ ወይም ስለ ድንገተኛ ፈንጠዝያው ሚስጥሩን አወጣች ለማለት። ፑል ሰምዋንስ ሌግ ምን ማለት ነው? ቱ ጆክ ኦር ቲዝ ሰምዋን፣ በሆነ ሰው መቀለድ ማለት ነው። ይሄንንም ግን ምን አገናኘው ካላችሁ በ19ኛው ሴንቸሪ ነው አሉ የኔ ቪዲዮዎች ማለት መንገድ ላይ የሚለምኑ ሰዎች መንገደኞችን አታለው ወይም ቀልደውባቸው ከሚለው ጋር አመሳስሉት። ከዛ እግራቸውን እየጎተቱ ወይም ፑል እያደረጉ አካል ጉዳተኛ በመምሰል ገንዘብ ይለምኑ ነበር። እናም አንዳንድ ሰዎች ከነቁባቸው the beggar was just pulling their leg ይሉ ነበር። አውቆ እግሩን የተጎዳ እያስመሰለ ነው ማለታቸው ነው። እናም ሲወርድ ሲዋረድ ፈልጣዊ ንግግር ሆነ ይላሉ። ሶ በሆነ ሰው ላይ መቀለድ pull someone's leg ይባላል። እስኪ በሉት። great። ለምሳሌ I'm just pulling your leg, I don't mean it seriously፣ እየቀለድኩ ነው በቁም ነገር ማለት ያልነበረም እንደማለት ነው። Crevers spilled milk to complain about something that can't be changed፣ በማይቀየር ነገር ማማረር ማለት ነው። አባቶቻችን የፈሰሰ ውሃ አይታፈስ እንደሚሉት ነው። እንግሊዘኛ ሲሆን ደግሞ ውሃውን ወተት አደረጉት እንጂ ያው ነው። ሶ የፈሰሰ ውሃ አይታፈስ ለማለት Crevers spilled milk እንላለን። እስኪ በሉት። great። ለምሳሌ there is no use crying over spilled milk, let's just fix the problem፣ ስላለፈው ማውራት ወይም ማማረር አያስፈልግም፣ ችግሩን እንፍታው ማለት ነው። ያው ፊክስ ማለት መፍትሄ መስጠት ማለት ነው። እስኪ በጥያቄ እንቋጨው። በትክክል ስንት እንዳገኛችሁ ኮሜንት ላይ ጻፉልኝ። እንደነገርኳችሁ ላይክ ኤንድ ሰብስክራይብ ማድረግ እንዳትረሱ። ታንክስ ፎር ዋቺንግ፣ ቴክ ኬር፣ ሲ ዩ ኔክስት ዊክ። ኪውዝ ከባድ ዝናብ ዘንቧል። ኢትስ ሬኒንግ ካትስ ኤንድ ዶግስ ሚስጥር ማውጣት። ስፒል ዘ ቢንስ በሆነ ሰው መቀለድ። ፑል ሰምዋንስ ሌግ በማይቀየር ነገር ማማረር። Crevers spilled milk